قدام كل حمد سكن حساب نبات بطان سكن كاسكاس يا وقدام كنتون دايفة سكن كاسكاس حساب نبات بطان دندر يا باش كركر بقاط نمدو بقاط شيو كتوات كادزاش اسكال كوركن الناش ككر تزرق كن دكام كل فاسا بيزو عهي حسن فسون كزو يا وقدام كنتون دايفة سكن ناش ككر يا بس سلام تنس تلو ودي تراف تنس جيج تامل كاتشو تشاتشن بزاري مسونو داتشن كاكزي ودكزي غوجن ماتانو يجا ماري ماتوي من غلاي ترافي كادغا كازباتاي كستاتناتون كامن غدا تاكاكام غولاتي تنسا دغا مارسون كتلوال كان كان دمي تاكاولي ساولو اندها ساوي تلايا يندمونو متان ሁሉም ማልዶ ላይ ታች ሲል ያሰቡ ሳይሳካለት አንዳንድ ግረኛም ግራውን ሳይጠብቅ በቻለተኝነት በመጓዝ መሪ ሲይዙ ከተዋላፊነት የማይሰማቸው ውስን አሽከርካሪዎች ፍጥነታቸውን ባለመቆጣጠር ምክንያት እንደወጡ ከመንገድ ላይ ሲቀሩ ይስተዋላል። የደረሰ ያለውን አደጋ ለመቀነስ ግንዛቤ የመፍጠር ስራዎች እየተሰሩ ይገኛሉ። ከትራፊክ ማኔጅመንት ጋር ህብረተሰቡ ላይ ግንዛቤ የመፍጠር ጧትና ማታ በመቀናጀት ከነሱ ጋር ጧትና ማታ ህዝብ የሚበዛበት በትምርት ቤት እድር ስብሰባ ባሉበት ቦታ ላይ የዞርን ለብረቱ ሰቡ ስለ ትራፊክ አደጋ በከፍተኛ ሁኔታ ያስተማርን ያለን ከፍ ዋናው ደግሞ ህብረቱ ሰቡ ላይ ግንዛቤ መፍጠር ነው። በዚህ ላይ የዞርን ህዝብ የሚበዛበት ጧትና ማታ ስብሰባ አሉበት ቦታ ላይ የተገኘን ለብረቱ ሰቡ ግንዛቤ እየሰጠን ያለነው ህብረቱ ሰቡ ደግሞ እኛ በባስተማር ነው ልክ ግንዛቤውን የሚወስድና ወደ ራሱ የሚያደርግልን ከሆነ ከለት ወደ ለት የሚደርሰው የትራፊክ አደጋ ይቀንሳል የሚል እምነት አለኝ። ያው ፈጽሞ ባይጠፋም አሁን 2014 እንደ ቦሌ ክፍለ ከተማ ወደ 65 ሰው በትራፊክ አደጋ ህይወቱን አጥተናል። እንግዲህ ቀላል አይደለም። ከ65 በስተጀርባ ያለው የቤተሰብ እንትኑን አስበው ለአድራሹም ጉዳት ነው ለሟቹም ጉዳት ነው። የትራፊክ አደጋ ሆን ተብሎ ታስቦ የሚደረግ አይደለም ክስተት ነው። ስለዚህ አሽከርካሪ ብልህና ጠንቃቃ አሽከርካሪ እንዲሆኑ ነው ምን መከረው እግረኛም ብልህና ጠንቃቃ የመንገድ ተጠቃሚዎች ነው እኛ መከራችንን የለገስን ያለው ነውና ይሄንን አግረኛውም አሽከርካሪውም ይሄንን እኛን የሚገነዘብ ከሆነ ከለት ወደለት የሚደርሰው ነው የትራፊክ አደጋ በጋራ እንቀንሳለን የሚለምነት ነው ያለን። በከተማችን ዋነኛው ሰው ህይወት የሚያልፍበት አንደኛው አይነት ነው ብሎ መውሰድ ይቻላል። ስለዚህ ይሄን ለመቀነስ በተለያዩ ስልቶች በመጠቀም አደጋውን ለመቀነስ ጥረቶች እየተደረጉ ነው። እዚህ እስከ 2013 አካባቢ ተወሰነ ማቆምና የመቀነስ አዝማሚያ ነበር። ያደጋ በተመሳሳይ በ2014 ደግሞ መልሶ የመጨመሩ ሁኔታዎች አሉ። ስለዚህ እነዚህን ዋነኛ ምክንያቶቹ ምንድናቸው በሚል ለይተን እነዚህን ቦታዎች በምን አግባብ መቀነስ ይችላል ተብሎ ዝርዝር ቦታዎች ተለይቷል። አሁን ዋነኛ ቦታዎች አንደኛ ትምህርት ቤቶች አካባቢዎች ላይ የሚፈጠሩ አደጋዎች አሉ በስፋት። ስለዚህ ለአደጋ የተጋለጡ ትምህርት ቤቶች የትኞቹ ናቸው? ምን ብንሰራ ነው እዛ አካባቢ የሚከሰተውን አደጋ መቀነስ የሚቻለው የሚል ነገር ዝርዝር ትምህርት ቤቶችን ለይተን በእነዚያ ትምህርት ቤቶች አካባቢ ላይ ዜብራ ቀው የሚያስፈልጋቸው ፍጥነት መቀነሻ የሚያስፈልጋቸው ምልክት የሚያስፈልጋቸው በተመሳሳይ እዛ አካባቢ በጎ ፍቃድ እንጂ ተማሪዎች በማስተባበር ትምህርቶች ጋር የሚኖረውን አደጋ በዛ መንገድ መቀነስ ነው ይቻል ነው ለመቀነስ የታሰበ ነው። ሁለተኛው ከፍተኛ አደጋ የሚደርስባቸው በተለይ ከፍተኛ የህዝብ መኖሪያ አካባቢ ለዚህ ኮንዶሚኒየም ሳይቶች የጋራ መኖሪያ ቤቶች አካባቢ የሚባሉ ቦታዎች ላይና ንግድ ማዕከላት አካባቢ ላይ ነው። ስለዚህ እነዚህ ቦታዎችን በተመሳሳይ
አደጋውን ለመቀነስ የሚያስችሉ ስልቶችን ቀይመሰን ቀይሰን ቀድም ለተባለው ፍጥነት አማራጭ መንገዶችን እንዲጠቀሙ በማድረግ ለአደጋ የተጋለጡ ቦታዎችን ዝግ በማድረግ እነዚህን ቦታዎች በመጠቀም አደጋውን ለመቀነስ ጥረት እያደረግን ያለ ነው። ስለዚህ አሁን እንደምታዩ በተለይ ማታ ማታ አካባቢ የሚደረሱ አደጋዎች በተለይ ቁጥራቸው ከጊዜ ወደ ጊዜ እየጨመረ ነው። አሁን ባለበት ሁኔታ ከጤና ቢሮ የፍጥነት በተለይ አልኮል ቴስቲንግ ቁጥጥር እንዲደረግ ፍቃድ ተሰጥቷል። በተለይ በማታ አካባቢ የሚደርሱ አደጋዎች መቀነስ እንችላለን የሚል እምነት አለ። የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል በፍጥነት ምክንያት አደጋ የሚደርስባቸውን ቦታዎች በመለየት ቁጥጥር በየጊዜው እንደሚያደርጉ የክፍለ ከተማው ፖሊስ መምሪያ የህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር አብዮት አበበ የገለጹ ሲሆን፣ በቁጥጥር ተግባሩ ወቅት ያነጋገርናቸው አሽከርካሪዎች ቁጥጥር መደረጉ የደረሰ ያለውን አደጋ ለመቆጣጠር ይረዳል ሲሉ በጉዞአቸው ወቅት ያጋጠማቸውን አደጋ አስታውሰው ተናግረዋል። ያው ይሄ መስፈር እንደሚታወቀው ከባድ እና ሞት የሚደርስበት መስመር ነው። ከዛ ጋም ተያይዞ እኛ በቦሌ ክፍለ ከተማ አለ ከሚባለው ቦታ ይሄ ስለሆነ ለፍጥነት ለመቆጣጠር የተመረጠ ቦታ ነው። ይሄንን ሰዓት አለን። በሰዓት በጠዋቱ ክፍለ ጊዜና በማታው ክፍለ ጊዜ አደጋውን ለመቀነስ የምንቆጣጠርበት መስመር ነው። ይሄ መስመር የተፈቀደው 50 ነው። እንደምታዩ ብዙ አሽከርካሪዎች ግን የሚያሽከረክሩት ከ70 በላይና በ80 እስከ 60 ባለው ውስጥ ነውና ብዙዎቹ አሽከርካሪዎች እንደምታዩ ጥፋታቸውን የሚያምኑና ስለ አደጋውም አስከፊነት ነግራቸው የሚገነዘቡ ነው። በጥቂቱ ደግሞ የራሳቸው ቅጣቱን ነው እንጂ የሚያስቡት የሚደርሰውን አደጋ ታሳቢ ባለማድረግ የተለያዩ ምክንያቶችን እንትን ይላሉ። አንድ የመኪናው ጌጁ አይሰራም የሚል እንደገና ከፍጥነት በላይ አላሽከረከርኩም የሚል ነገሮች አሉ። እሱንም ከፍጥነት በላይ ለማሽከርከራቸው ሄደው ቦታው ድረስ ሄደው አረጋግጠው መጥተው ቅጣት እየወሰድን ያለ ነው እና ቦታው በተደጋጋሚ በተለይ የሞት ከባድ እና ከፍተኛ የንብረት ውድመት የሚደርስበት መስመር ነው እና ያንንም ለማስቀረት እኛ ከፍተኛ ቁጥጥር የምናደርግበት መስመር ነው። የተለያዩ አደጋዎችም በዚህ በገላንም በዚህኛውም ብዙ ትላልቅ መኪኖችም እየወደቁ እያየን ነው እና ይሄ ደግሞ የፍጥነቱ ያመጣው ችግር ነው ብዬን ማስበው። በተረፈ ያው ቁጥጥሩ በዚህ ቢቀጥልና በጥሩ ሁኔታ ቦታ እየቀያየሩ የሚያደርጉት ነገር ጥሩ ነው። የመንገድ ላይ ትራፊክ አደጋ እንዳይደርስ አስቀድሞ ለመከላከል የፍጥነት ወሰንን ጠብቆ ማሽከርከር በሰውና ንብረት ላይ የሚደርሰውን አደጋ ለመከላከል ይረዳል ሲሉ ያነጋገርናቸው አካላት ገልጸዋል። የዚህ ሁሉ ምክንያት ያው አንዳንድ አሽከርካሪ አንደኛ ፍጥነት በጣም ኦቨር ነው። አሁን አንዳንድ አሽከርካሪዎች በጣም ኦቨር ፍጥነት በጣም ጨምሮ ያሽከረክራሉ። ከጎን ያላቸውን ነገር አያዩም፣ ጠጥቶ ያሽከረክራሉ። በዚህ ምክንያት ብዙ አደጋ እየወደመን ያለው እውነት ለመናገር ከሰው ልጅ የሰው ልጅ ህይወት መጥፋት ብቻ ሳይሆን ንብረት ምን ያክል እንደሚወድም ያው እናያለን ሁላችንም ማለት ነው። ስለዚህ በዚህ ምክንያት አደጋ እየደረሰ ነው፣ በየጊዜው እየጨመረ ነው እና አሽከርካሪዎች እኔን ጨምሮ ረጋ ብለን ብናሽከረክር አደጋን ብንቀንስ የሰው ህይወትን በከንቱ ባይጠፋ እላለሁኝ። ፍጥነቱን መገደብ ይቻላል፣ ተሽከርካሪውንም ራሱ ቁመናው ማስተካከል ይቻላል። ማስተካከል አልተቻለ የመንጃ ፈቃድ ጉዳይ ነው። ሌላው የፍጥነት ገደቦች መወሰን አለባቸው። ዘመኑ የወለዳቸው ተሽከርካሪዎች ሌከስት ናቸው። በጣም ነው የሚሄዱ፣ መሬት ለቆ የሚሄድበት ሁኔታዎች ይታያሉ። እነዛ የፍጥነት ሁኔታዎች መገደብ መቻል ቢችሉ አደጋው ሊቀንስ ይችላል የሚል እምነት አለኝ። በል የመንገድ ላይ ትራፊክ አደጋ ለመከላከል የባለድርሻ አካላት የአሽከርካሪውና የእግረኛውም ኃላፊነት ጭምር ነው። ግለሰቦችም ሆነ ሹፌሮች ተረጋግተን በማሽከርከር ያለውን ነገሮችን ቅድሚያ የተሰጣጠን የተሳሰብን ብናሽከረከር አደጋዎች ይቀንሳሉ ብዬ አስባለሁኝ። በመንግስት ደረጃ ይባለው በመንግስት ደረጃ አብዛኛው በኮሊደር ላይ ካሜራ ቢገጠም አንደኛ ካሜራ ቢገጠም ሁሉም ነገር አደጋ ቢደርስ በማታውን ፖል ጋይቶ ቢያመልጥ በካሜራ ላይ ያለው ቁልጭ ብሎ የሚታይ ነገር አለ። እግረኞችም በትክክለኛ መንገድ ላይ ሲሻገሩ ዜብራቸውን ጠብቆ ቢሻገሩ ተመጋግበን ብንሄድ ሁላችንም ተሳስበን ብንሄድ የተሻለ ውጤት ይመጣል ብዬ አስባለሁ። ከሁሉም ኃላፊነቱ እኩል ነው ያለው፣ የስልጣን ልዩነት ነው የሚኖረው። ዋናው አሽከርካሪው ራሱን መኪናውንና ራሱን የያዘውና ሁሉም ያው የተለየ እውቀትም ቢኖረውም በአጋጣሚ ስልጣንና በየደረጃው ዘርፉ የህይወት ተሞክሮ የሚያመጣው ነገር ነው እንጂ ዋናው መጠንቀቅ ያለበት አሽከርካሪ ነው ብዬ ነው የማምነው። በተረፈ ግን የእርከኑን ልዩነት ያለው አይመስለኝም። እግረኞችም ግራና ቀኛቸውን አይተው ዜብራ አይተው የትራፊክ መብራት በበራ ሰዓት ቀይ ሲበራ መኪና ይቆማል አይደል? በዛን ጊዜ ግራና ቀኝ አይተው ቢሻገሩ አሽከርካሪዎችም ደግሞ እግረኛውን ቅድሚያ ሰጠው ለእግረኛ ቅድሚያ በመስጠት እግረኛ ካለፈ ከተሻገረ በኋላ ቢሄዱ ፍጥነታቸውን ቢቀንሱ ጠጥተው ባያሽከረክሩ። የትራፊክ ፖሊሶችም በጎ አድራጎትም አለው የሚሰሩ ማለት ነው። በእነሱ ዙሪያ እኔ አሁን በጣም ነው አድናቆት ያለኝ። ለምን ስራቸውን በአግባብ ነው እየሰሩ የተወጡ ያሉት። ችግሩን ሞር ያለብኝ የማስበው ግን ምንድነው አሽከርካሪ ላይና እግረኛ ላይ ነው።
በተለይ በተለይ አሽከርካሪዎች ፍጥነታችንን ቀንሰን ለእግረኛ ቅድሚያ ሰጠን ብናሽከረክር ይሄንን መቀነስ እንችላለን የሚል ሐሳብ አለኝ። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የምስራቅ ቅርንጫፍ ስራ አስኪያጅ የሆኑት አቶ ፍቃዱ ሳይፈ የደረሰ ያለውን አደጋ ለመቆጣጠር ቁጥጥር ከማድረግ ባለፈ የፍሰት ስርዓቱ የተሳለጠ እንዲሆን ትኩረት በማድረግ የተሰራ ይገኛል ብለዋል። በተሽከርካሪው ወይ በመንገድ በተለያዩ ምክንያቶች የሚፈጠር አደጋ ነው። ስለዚህ አደጋ በተለይ ባለፉት ጊዜያት በአዲስ አበባ ከተማ አስተዳደር ለመቀነስ አካል ጉዳትን ሆነ ሞት ለመቀነስ ከፍተኛ ጥረቶች ተደርገዋል። ለዚህን ከመቀነስ አንጻር በተለይ የትራዲስ የተቋቋመው የትራፊክ ማኔጅመንትና ከትራፊክ ፖሊስ አባላት ጋር የክፍለ ከተሞች መምሪያ ኃላፊዎች ከዲቪዥን ጋር በመሆን ያው አደጋውን ለመቀነስ ከፍተኛ ጥረት እያደረግን ነው። ያው ባለፈው 2014 ላይ መቀነስ ተችሏል። በተለይ 2013-14 ላይ 2014ን በተመሳሳይ የተወሰነ ለመቀነስ የተደረጉ ጥረቶች አሉ። ሆኖም ግን ያው ከባድ አካል ጉዳትና ንብረቶች በቁጥር በጣም እየጨመሩ ነው ያሉት። ለዚህ ለማሻሻል ያው የተለያዩ ዘዴዎችን ቀርጸን እየሰራን ያለ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር አቤቱ አበበና የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የምስራቅ ቅርንጫፍ ስራ አስኪያጅ የሆኑት አቶ ፍቃዱ ሳይፈ የመንገድ ላይ ትራፊክ አደጋ ለመቀነስ ግንዛቤ ከመፍጠር ባለፈ የተሽከርካሪ ፍሰት የሚበዛባቸው መንገዶች መመለየት፣ በፍጥነት ምክንያት የሚደርሱ አደጋዎችን ለመከላከል በቅንጅት እየተሰራ ይገኛል ሲሉ ተናግረዋል። እኛ አደጋውን ለመከላከል ከተለያዩ የባለድርሻ አካላት ጋር ተቀናይተን እንሰራለን። ከመንገድ ትራንስፖርት፣ ከማኔጅመንት፣ ከደም፣ ከመንገዶች ጋር በጋራ ተቀናይተን ቁጥጥር የምናደርግበት እንደነ መንገዶች ያለውን ደግሞ ለትራፊክ አደጋ እንቅፋት ይሆናሉ ብሎ የምናስፋቸውን በተለይ አሁን ከዚህ ቀደም ሲል ክረምት ነበረ። ከክረምቱ ጋር ተያይዞ ብዙ መንገዶች ተቆፋፍረዋል። ይሄ ራሱ አንዱ ለአደጋ አስተዋጽኦ አለውና መንገዶች የተቆፋፈሩበትን በማጥናት ለመንገዶች ጥገና እንዲያደርጉልን እኛ አጥንተን ለነሱ እንሰጣለን። አሁን መንገዶች እንዳየኸው ጎሮ አካባቢ ስንመጣ የመጠገን ሁኔታዎች አሉ። ከፖሊስ ኮሚሽን ጋር ሆነን በተለይ አደጋ የሚደርስ በተለይ እነዚህ አልኮል መጠጥ ያለባቸው ቦታዎች ላይ ማታ ማታ አደጋ የሚደርስባቸው በቋሚነት ይታወቃል። እዚህ ያለውን ኃይል ሰብሰብ አድርገን እዛ አካባቢ ቁጥጥር ይጀምራል። አደጋውን በዛ አግባብ መቀነስ ይቻላል። ከተፈቀደው የፍጥነት ገደብ ውጪ እያሽከረከሩ ድንገት በመንገዳቸው የትራፊክ ቁጥጥር አባላትን ሲመለከቱ ሕግ አክባሪ ለመምሰል የሚሞክሩ አሽከርካሪዎች መኖራቸውን ያነጋገርናቸው አሽከርካሪዎች ገልጸው ሕግን ማክበር ጥቅሙ ለራስ ነው ብለዋል። እርግጥ በፍጥነት አሽከረከር ነው የተያዝኩትኝ። ያው ስያዝም ያለውን ነገሮችን በካሜራም ያለውን ነገር ፍጥኖች ሄጄ አይቻለሁኝ። ትክክልም ነው፣ በፍጥነት ማሽከርከር ትክክል አይደለም። የሰው ልጅ ራሱ የሚወድ ከሆነ ፍጥነትን ገድበ ማሽከርከር ነው። ለእኔ ሳይሆን ለቤተሰቦቼ፣ እኔን የሚወዱ ሰዎች ብለን ፍጥነታችን ተረጋግተን ብናሽከረከር አደጋም በጣም በሚገባው ያልኩ ይቀንሳል። በዛ በዘለለ ደግሞ ሹፌሮች ስንባል ካሜራ አለ የለም ብለን የምናሽከረክረው ፍጥነታችን እንትን ለመቀነስ መኪኖች ቀስ ሲሉ ቀስ እንላለን። ፍጥነታችን ካሜራ እዚህ ጋር የተገጠመው ለመቅጣት ሳይሆን እኛን ለማስተማር ነው። ስለዚህ ተምረን ሀገራችንን ይሄ ሁሉ የሚጠፋው ማቴሪያል ይሄ ሁሉ የሚወድመው ማቴሪያል ከሀገር ኢኮኖሚ ስለሆነ ያያን ነገሮችን ማካካስ እንችላለን ማለት ነው። ቀስ ብለን ብንነደ ወደ የትራፊክ ደህንነት ዝግጅት ተመልካቾቻችን፣ ክቡር የሆነውን የሰውን ልጅ እንደወጣ ከመንገድ ከሚያስቀረውና የድካም ውጤት የሆነውን ንብረቱን ለውድመት ከሚዳርግ የመንገድ ላይ ትራፊክ አደጋ ፍጥነታችንን በመቆጣጠር ልንከላከል ይገባል እያልን በሚተላለፉ መልእክቶች ተሰናበትን። ሰላም። አሽከርካሪዎች በተለይ በመንገድ አጠቃቀም ባህላቸው ማዳበር አለባቸው፣ ማሻሻል አለባቸው። ለዚህ በተለይ ከፍጥነት በላይ ማሽከርከር፣ ባልተፈቀደ መንገድ ግራ መንገድ አሁን መጠቀም ኮመን ምንም እንደ ምንም እየተቆጠረ ነው። ስለዚህ በተለይ በመንገድ አጠቃቀም ባህላችንን በጥቂት ስህተት የሌሎችን ሕይወት እናጠፋለን፣ አካል እናጎድላለን፣ ራሳችንም ንብረትና ሕይወት እናጣለን እና በተለይ አንደኛ የመንገድ አጠቃቀም ባህላችን በመሰረታዊነት ማሻሻል አለብን። የመንገድ ሕጉን ስርዓት ማክበር አለብን። ከአልኮል መጠጥ ጋር በተያያዘ የሚጠጡ ከሆነ ወይ እዛው አካባቢ ማደር ወይ ደግሞ ለአሽከርካሪ መጠቀም። በተለይ አሁን በቅርብ ጊዜ የሚደርሱ አደጋዎች ከአልኮል መጠጥ ጋር ተያይዞ በጣም ከምሽቱ 4 ሰዓት ለሊት 6 ሰዓት 9 ሰዓት አካባቢ የሚደርሱ አደጋዎች ስለሆነ በተለይ ከአልኮል ጋር ተያይዞ ያለውን ነገር ከጠጡ ማሽከርከር የለባቸውም። የሰው ሕይወትንም ሌላውም አካል ለአደጋ እየደረጉ ስለሆነ ይህም በጣም ከፍተኛ ጥንቃቄ ያለብን ማድረግ አለባቸው ብዬ ነው የማስበው። ሌላው በዚህ በቁጥጥሩ በህግ ማስከበሩ ላይ ያለንም ባለድርሻ አካላት ተቋማት በቅንጅት አደጋ ያለባቸውን በዝርዝር ለይተን በቅርበት አብረን መስራት አለብን። ችግሮች ካሉ በቅርበት የተነጋገርን ችግሮችን በየፈታን መሄድ ከሆነ እየደረሰ ያለውን አደጋ መቀነስ እንችላለን የሚል እምነት አለ። እንግዲህ እኔ የምለው ማንኛችንም አሽከርካሪዎች ይሆን እግረኛውም ተጓዥ ይሆን በምንንቀሳቀስበት አቅጣጫ ራሳችንና ንብረት እንድንጠብቅ ራሳችንና ንብረት መጀመሪያ ራሳችንን እንጠብቅ።
ራሳችንን ከተጠበቅ ንብረትን ተጠብቃለን ንብረት ከተጠበቅን ደግሞ አሁንም ሰውን እናድናለን ከፍተኛው ኃላፊነት ያለው አሽከርካሪዎች ላይ ስለሆነ አሽከርካሪዎች ፕሊዝ ጥንቃቄ ሊያደርጉ ይገባል በተቻለው መጠን ያለውን ኃላፊነት ተወጥቶ ለማንም አይየኝም ማንታይል በጥሩ ሁኔታ አድርጎ ራሱንም ያገርም ሀብት አብሮ ቢጠብቅ ጥሩ ነው እና ያላድሚም ህይወቱን ከመያልፍ ብዙ ኃላፊነትን ተወጥቶ ለሌላው አስተማሪ ሆኖ እንዲከተል አምናለሁ በተረፈ ግን አዩኝ ያላዩኝ ደግሞ የትም እንደማደርስ ይሄን ደግሞ ተገንዘቦ በጥሩ ሁኔታ ቢያሽከረክሩ እመክራለሁ እና አብዛኛው ቦታ ደግሞ ቅድሚያ ባለ መስጠት ደግሞ እነዚህ አንዳንድ ቦታ ሰርክሎች አሉ ለዛኛው መዶሪያ ሲፈቀድ ተቃራኒ ፓርቲ እየዞረ ያሉ አደጋዎች እየተከሰቱ ያሉ ተፈኑ ኮንትሮል ምልክት ቢደረግባቸው ጥሩ ነው ላንደኛው በተቀኝ ያለው ብቻ ለተፈቀደለት በስተግራ ያለው ባይዞር በእንግሩ ላይ ምልክቶች ቢደረጉ ፍጥነት በጨመረው ቁጥር አደጋው ምዚያን ያህል ከፍ እያለ ነው የሚሄደውና አሽከርካሪዎች ይሄን መገንዘብ ነው ፍጥነታቸውን ቀንሰው የሚያሽከረክሩ አሽከርካሪዎች የሚደርሰው አደጋ ቀላል ነው ቢያንስ የሚገባባቸውን ነገር ለመቆጣጠር ይችላሉ በፍጥነት በላይ ግን የሚያሽከረክሩ አሽከርካሪዎች ፍሬን ሊያዝብ እንኳን የመገልበጥና ራሱ ላይም ሌላውም ላይም አደጋ የማድረስ ነውና በፍጥነት የሚደርሰው አደጋ በጣም ሞት ከባድ እና ንብረት ላይም ከፍተኛ ውድመት ነው የሚደርሰውና ከፍጥነት ምንም አይገኝም መንገድ ላይ መቅረት ነውና ህግና ደንቡ በሚፈቅደው የፍጥነት ወሰኑን ተቆጣጥረን ማሽከርከር በሚንችለው ደረጃ ነው ያሰምንበት ቦታ ምን ደርሰውና ረጋ ብለን ብናሽከረክር ያሰምንበት ቦታ እንደርሳለን በፈጠነው ልክ ብንሄድ ምንም የሰዓት የደቂቃ ለውጥ የለው ስለዚህ ያሰምንበት ለመድረስ ፍጥነታችንን ተቆጣጥረን ማሽከርከር ይኖርብናል ማለት ህግና ደንቡን የሚፈቅደውን የምናሽከረክር ከሆነ ያሰምንበት ቦታ እንሄዳለን ህግን ማክበር ወይም ደንብን ማከር በለህነት የዋላቀርነት መልከት አይደለም ለህጉ ተገዢ ከሆነን ትርፋማ ምንሆነው እኛ አሽከርካሪዎች ነን ያሰምንበት ቦታ ላይ እንደርሳለን ሰው ላይ አደጋ እናደርስም እኛ ላይ ማናደርስምና በተለይ ከፍጥነት ጋር የተያያዘ ካደራ ጭምር ጥንቃቄ አድርገው እንዲያሽከረክሩ የሚል መልከት ነው ያለኝ እኔ I'm gonna make it through the night.